የአማራ ክልል መንግስት አሸባሪውና ወራሪውን የትግራይ ኃይል በአማራ ክልል እየፈጸመ ያለውን ሞት፣ መፈናቀልና ዘረፋን ለመመከት የክተት አዋጅ ጠርቷል። የክተት አዋጁን ተቀብሎ የክልሉ ህዝብ ወደ ግንባር እየተመመ ይገኛል። በዚህ ጉዳይ ላይ ተመስገን ዳረጎት ተከታዩን ዘገባ አዘጋጅቷል። አሸባሪውና ወራሪው የትግራይ ኃይል ጥቅምት 24 2013 ዓ.ም የሀገር መከላከያ ሰራዊትን ከኋላው በመውጋት የሀገር መክዳት ጥጉን የመጨረሻውን አሳይቷል። ከሐምሌ ወር መግቢያ ጀምሮ ደግሞ ወደ አፋርና አማራ ክልሎች ወረራ በመፈጸም ላይ ይገኛል። ወረራ በፈጸመባቸው አካባቢዎች ንጹሃንን ገድሏል፣ አስገድዶ የመድፈር ወንጀል ፈጽሟል፣ ተቋማትን አውድሟል፣ በርካታ ንብረት ደግሞ ዘርፎ ወስዷል። ይህንን ተከትሎ የአማራ ክልል ርዕሰ መስተዳድር የክተት አዋጅ ጠርቷል። ዘርን መሰረት ያደረገ ጥቃት እየተፈጸመ በመሆኑ ህዝቡ ራሱን እንዲከላከል ጥሪ አቅርበዋል። የክተት ጥሪውን ተከታትለን እንመለስ። ከትግራይ የተነሳው ወራሪና ዘራፊ ቡድን ያለማቋረጥ ጥቃት እያደረሰበት ይገኛል። ባደረሰው ጥቃትም በርካታ ወገናችን ተገሏል። አሁን የቅርቡን ሳያካትት ከ500 ሺህ በላይ ወገናችን ተፈናቅሏል። በተለይም ደግሞ በማይካድራ፣ በጭና፣ በቆቦ እና በተለያዩ አካባቢዎች ታሪክ ይቅር የማይለው ዘርን መሰረት ያደረገ ጭፍጨፋ አድርጓል። በደረሰበት ሁሉ መንግስታችንና ህዝባችን ለዘመናት የገነባውን ንብረት እያወደመና እየዘረፈ ይገኛል። በመሆኑም ይህን መጠነ ሰፊ ጥቃት መመከት የምንችለው ተደጋግሞ እንደተነገረው ራሳችን በአግባቡ በማደራጀትና ሆ ብሎ በመነሳት ነው። በክልሉ እየተፈጸመ ያለውን መፈናቀል፣ ሞትና ዘረፋ ለመከላከል አቅሙ የፈቀደለት በሙሉ በክተት ጥሪው እንዲሳተፍ ርዕሰ መስተዳድሩ በክተት አዋጃቸው ጥሪ አድርገዋል። የዚህንም መልእክት ተከታትለን መለስ። ቀደም ሲል የክልላችን መንግስት ያደረገውን የክተት ጥሪ መነሻ በማድረግ በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትተሙ፣ እንድትነሳሱ በዚህ አጋጣሚ ጥሬን አስተላልፋለሁ። በአማራ ክልል ርዕሰ መስተዳድር የተካሄደውን የክተት ጥሪ ተከትሎ በርካታ የክልሉ ህዝብ ወደ ክተቱ በመሳተፍ ላይ ይገኛል። እስኪ የተወሰኑ አካባቢዎችን ላብነት ላንሳ። በምዕራብ ጎጃም ዞን የሚገኙ በርካታ የህብረተሰብ ክፍሎች የክተት ጥሪውን ተቀብለው ወደ ግንባር በመትመም ላይ ይገኛሉ። የእነሱን መልእክትና ተሳትፏቸውን እስኪ አጭር ቪዲዮ አይተን እንመለስ። አሁን መመለስ የሚባል ነገር የለም። ቀጥታ ገብተን አንድና አንድ ነው የምናደርጋቸው። በቃ ሁሉም ወጣት፣ ማንኛውም እናት ውስጥ ሞት የሚሄድ ወጣት ሰው ወይም የሰው ልጅ ስለማይባል በእኔ መልእክት ማስተላልፈው ሁሉም ወጦ አገሩን መጠበቅ አለበት። ዛሬ 65 ዓመቴ ነው። በ65 ዓመቴ ግን የቆጨኝ ነገር ቢኖር እንደዚህ አይነት ሰይጣን የላከው የሰይጣን ተገዥ የሆነ ከሰይጣንና ተጋኔል የተወለደ ጁንታ የሚባል ቡድን እንደዚህ አይነት የሰይጣን ተልእኮ ሰዎችን አይደለም በዚህ እድሜ ከዚህ በላይ ቢኖረኝ እነሱ ጋር ተፋልሜ ለመሞት አላማዬ አቋሜ ነው። በተመሳሳይ የደቡብ ጎንደር ህዝብ ባለፈው ሐምሌና ነሐሴ ወር ወራሪው የትግራይ ኃይል ወደ አካባቢ በመጣ ጊዜ ከፍተኛ ተጋድሎ ፈጽሞ አባሯል። በክልሉ ርዕሰ መስተዳድር የተላለፈውን የክተት ጥሪ ደግሞ በርካቶች ተቀብለው በመግባት ላይ ይገኛሉ። የእድሜ የሀብት ወዘተ ልዩነት ሳይበግረው በርካታ ቁጥር ያለው የደቡብ ጎንደር ህዝብ የክተት ጥሪውን ተቀብሎ በግንባር እየተሳተፈ ወደ ግንባር በመትመም ላይ ነው የሚገኘው። የእነሱንም አጭር ምስል ተመልክተን እንመለስ። ያላህና የአማራን ሱሪ
አሰድቶ ወለት ተፈሪናና ይሄ ወራሪ ኃይል ከምንም ሳይሆን ክልላችን ከዛም ኢትዮጵያችን ሊደፍር ስለመጣ ይሄንን ሌባ ወራሪ የሚበላውን እየበላ የማይበላውን እየደፋ የተገነባ ግንባታን እያፈረሰ በመሆኑ ከዛ ተነሳስቼ ያቅሜን መታገል እንዳለብኝ በማመን ነው የመጣሁት። ደካማ እናቴንና የሁለት አመት የዩኒቨርሲቲ ማኔጅመንት ተማሪ ሁኜ ሁሉንም ቆጭ አድርጌ የመጣሁት ለሀገሬ ነጻነትና አንድነት ክብር ለመስጠትና መስዋዕትነት ለመክፈል ነው። አንድ ልጅን ትቼ ያሉ ንብረቶችን ትቼ ወደዚህ ወደ ግንባር ተሰልፌ ያለው ነገም ወደ ኋላም እርግጠኛ ነኝ አሁን ባለን አቋም እናሸንፋለን። ልክ እንደ ደቡብ ጎንደር ሁሉ በሰሜን ጎንደር የተወሰኑ አካባቢዎች ከሐምሌ መግቢያ ጀምሮ ወራሪው የትግራይ ኃይል ወደ ተወሰኑ የሰሜን ጎንደር አካባቢዎች በብዛት ገብቶ ነበር። በእነዚህ አካባቢዎች ደግሞ ያካዩ ማህበረሰብ በከፍተኛ ሁኔታ ተጋድሎ ፈጽሞ አባሮታል። አሁን ደግሞ በክልሉ ሰመስተዳድር የተካሄደውን የክተት አዋጅ ተከትሎ በርካታ ቁጥር ያለው የሰሜን ጎንደር አካባቢ ህዝብ በብዛት እየተሳተፈ ነው የሚገኘው። አሁን ያሳየነው የተወሰኑ አካባቢዎችን እንጂ በርካታ ወረዳዎች ላይ ያለ ማህበረሰብ በስፋት እየተሳተፈ ነው የሚገኘው። የሰሜን ጎንደር አካባቢ የክተት ጥሪውን የተቀበሉ ዘማቾችን ደግሞ አጭር መልእክታቸውን እንከታተላለን። በቃ ልባችን እንደተንጠለጠለ ስለሆነ ይሄን አሸባሪውን ጁንታ ከዚች ምድር ላይ ካላስለቀቅን በስተቀር ረፍትም ስለሌለ የዘራ ነው አዝመራ መከወንም የለብንም በማለት እስከዚህ ደርሰናል። ግንባር መንግስት ወላ አዘጋጀው ነገር እንዘምታለን። ለመዝመት ወደ ኋላ አንልም። ለምን ኢትዮጵያ ከለለሽ እኛ መኖር አንችልም፣ እኛ ከለለነ ደግሞ ኢትዮጵያ መኖር አንችልም። ወደ ግንባር ለመሄድ ምንም ጥርጥር የለበትም። በቃ አንድ ቤት እስከ 4 እስከ 5 ወጥናል። ለምሳሌ እና እነዚህ ወንድሞች አሉ፣ ከወንድሞች ጋር ነው የወጣሁት። በቅሎ ማነቂያም ነበርንበት። ይሄ ሁላ ታሪክ አጎናጥፈን የተመለሰን አሁን ደግሞ በግንባር ተሰለፉ ስለተባለ አሁንም ድል እያደረግን እስከ መጨረሻ እንጓዛለን። ይውጡ ሴቶ እንዳይልም ትግል በጣም ቀላል ነው። እነሱ እኮ የ17 ዓመት የ12 ዓመት ህፃን አሰልፈው ያመጡ ጭና ላይ ስንማርካቸው እኮ የ13 ዓመት ህፃን አለ። የሸዋ ህዝብ የትህነግ የመከራ ቀንበር ተጭኖበት ለረጅም ዓመታት የኖረ ህዝብ ነው። ለሁለተኛ ጊዜ ይህንን የመከራ ቀንበር ተመልሶ እንዳይመጣ የክልሉ መንግስት ያስተላለፈውን የክተት ጥሪ በከፍተኛ ሁኔታ ተቀብሎ ወደ ግንባር በመትመም ላይ ይገኛል። እስኪ የዚህን አጠር ያለ መልእክት ተከታትለን እንመለስ። በቃ ጥይት ካለቀብን በዚህ በያዝኖቹ ላይ ነው የምንገለው። የአማራ ልጅ አይደፈርም ከዚህ በኋላ። አይዞኝ አማራ አይዞኝ። የአባቶቻችንን ቃል ዛሬም ቢሆን እንጓጣለን። እኛ የሰሜን ሸዋ ልጆች፣ የምኒልክ ልጆች በፉከራ ብቻ አይደለም። ህወሓት ጁንታ ለዘር መቃብር ቅርብ ነው የሚሆነው፣ መቃብር ቅርብ ነው የሚሆነው። ለአብነት የተወሰኑ አካባቢዎችን አነሳን እንጂ እንዲሁም የተወሰነ የህብረተሰብን ክፍል ጠቀስን እንጂ ከፍተኛ መጠን ያለው የክተት አዋጁን የተቀበለ ማህበረሰብ ወደ ወሎ በመትመም ላይ ይገኛል። ወራሪውንና ዘራፊውን አሸባሪውን የትግራይ ወራሪ ኃይል ባጭር ቀን ለመደምሰስ የሚያስችል ቁርጠኝነቱ ያለው ማህበረሰብ በከፍተኛ ሁኔታ ወደ ወሎ በመትመም ላይ ነው የሚገኘው። ድሉም ባጭር ቀን እንግዲህ ይገኛል ተብሎ ይጠበቃል። አመሰግናለሁ። የዳማት ባላሻራ የአክሱም ዙፋን አልገውራሽ ቅድማልም መንግስቱ ጣይ ቅድማልም ጥበብ ገሳሽ አማራን ስልቱን ህዝቦች ይበል አውልት ያቁም መገስ ያምንት እንዳይፈልፈን አለፈል።